ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ይዘን ቀርበናል። አብራችሁን ቆዩ። የዛሬውን የጥያቄዎቻችሁ መልሶች መርሃ ግብራችን ለየት የሚያደርገው አንድ ባለ ታሪክ ይዘንላችሁ መቅረባችን ነው። ይህች ባለ ታሪካችን ወይዘሮ ሳራ ትባላለች። ከአመታት በፊት በተለያዩ ምክንያቶች ከሀገር ወጥታ የነበረ ቢሆንም በሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሐምሌ 7 በተደረገው የነዳያን የምሳ ግብዣ ላይ ተገኝታለች። ይህች ባለ ታሪካችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባህር ዳር በሚገኘው የሕፃናት ማሳደጊያ ውስጥ ያደገች ናት። ታሪኳንም ተመልክተን እንመለስ። ውድ የእማማ ሚዲያ ተከታታዮቻችን እንደምን አላችሁ? ዛሬ ሐምሌ 7 ቀን 2016 በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የነዳያን ግብዣ እያካሄድን ነው ያለነው። በዚህው አጋጣሚ እህታችን ወይዘሮ ሳራ አግኝቻት ነው። እንግዲህ ሳራ ማን ናት? ሳራ በልጅነቷ በ1977 በነበረው የሀገራችን ድርቅ ምክንያት ተነስተው እግዚአብሔር ታድጓቸው ኢትዮጵያ ኦርቶዶክስ ለምና ከጀርመን ጋራ ተነጋግረው ከብዙ ክፍለ ሀገር ከመጡት እኔ ደግሞ ከወሎ ወይም ከላስታ ላሊበላ ተነስቼ ባህር ዳር ሕፃን ማሳደግ ያደኩ የቤተ ክርስቲያን ልጅ ነኝ። ማን ነው ያስገባሽ? ከሁለት ወር በፊት ደግነት ሚዲያ የሚል ዶክመንተሪ ሰርቻለሁ። የሕፃን ማሳደግ አብረውን ያደጉ ቤተ ክርስቲያን ምን በእኛ ላይ ምን አድርጋለች፣ በእንዴት አደግን፣ ምን እየሰራ ነው፣ ምንስ እሰራለሁ የሚለውን የስድስት ዓመት ፕላን የነበረ ተሳክቶልኝ ደግነት ሚዲያ በሚለው የእኔ ብቻ ሳይሆን የሌሎቹንም ጓደኞች እህት ወንድሞቼን ስሜት የሚያንጸባርቅ ዲቴይሉን ሰርቸዋለኝ ደግነት ሚዲያ በሚለው ሚዲያ። ባጭሩ ግን ያው ሕፃን ማሳደጊያ ውስጥ ያደግኩ በቤተ ክርስቲያን ስነ ምግባር አድጌያለሁ ብዬ ነው የማስበው። ማንነቴ ቤተ ክርስቲያን ውስጥ ወይም በሕፃናት ማሳደጊያ ታንጾ ዛሬ የሆንኩትን ሁኛለሁ። የሕፃናት ማሳደጊያው ማን ይባላል? የኢትዮጵያ ኦርቶዶክስ ሕፃናት ማሳደጊያ ይላል። ዋናው መስሪያ ቤቱ እዚህ ግንፍሌ ያለው ነው። የእኛ ቅርንጫፍ ባህር ዳር ሕፃናት ማሳደጊያ ነው። ሚካኤል ቤተክርስቲያኑ ጋር አጥሩ ጋር የተያያዘ ወደ 2000 ምናምን ተማሪዎች ነበርን። በአጠቃላይ ያለፍ ነው በ40 ዓመት ውስጥ ማለት ነው። በዛ በሕፃናት ማሳደጊያ ውስጥ አገኘኋቸው የምታያቸው ፍሬዎች ምንድን ናቸው? እኔ አንድ እናት አባት ውስጥ የሚያገኘውን ነገር አግኝቻለሁ ነው የምለው። በእርግጥ በወላጅ አለማደጉ የራሱ ጉዳትም ሊኖረው ይችላል፣ የራሱ ያጣሁት ነገር ሊሆን ይችላል። ከዛ ውጭ ግን ስነ ምግባሩ የሰንበት ትምህርት ቤት ተማሪ እንደሆነ አድርጎኛል። ቅዳሴም የማስቀደስ ወደ እግዚአብሔር ቅርብ ሁኜ እንዳድግ አድርጎኛል። ትምህርቴንም ሁሉንም 18 ዓመት እስከሚሞላይ ድረስ አንድ ቤተሰብ ሊያደርግ የሚችለውን ነገር አድርጎልኛም ብያለሁ። ፍቅር አግኝቻለሁ። ከዛ በተጨማሪ ግን 3 እና 4 ወንድሞች እህቶች ሳይሆኑ በጣም በእኔን በነበርኩበት ወደ 400 ተማሪ ነበር። እኔ 400ዎቹንም እናፍቃቸዋለሁ፣ ወዳቸዋለሁ። ብዙዎቹን አገኛቸዋለሁ፣ ብዙም አላገኛቸው ነገር አሉ። ብዙውን ጊዜ እንደውም አጋጣሚ ሆኖ ደግሞ ከዛ በኋላ እህት ወንድም እንዳለኝ ተገንዝቤያለሁ። በወዳቸውም የስጋ እህትና ወንድሞቼም በወዳቸውም ግን
አብሮ ማደግ ከጻር ማሳደግ ጋ አብሪ ማንነት ልጅነት ይዛ ስላደገ ሞር ይረዱኛል ሞር ደስታ ይፈጥርልኛል በጣም ጥሩ እንዴት ከሀገር ውስጥ ወደ ውጭ ሀገር ልትወጥ እዚ ልጆች ይያለን ጻም ማሳደጊያው ይመክረን ነበር 18 አመት ስትሆኑ 12ኛ ክፍል ስትሆኑ ወደ ዩኒቨርሲቲ ከሄዳችሁ እንደግፋችኋለን ከዛ ውጪ ግን ሌሎች ተማሪ መምጣት ስላለባችሁ እናንተ ደግሞ ማቹርድ ስለሆናችሁ ይያሉ ያዘጋጁን ነበር እና ለሴቶቹ ጥልፍ ያስተምሩ ነበር ለወንዶቹ ደግሞ ልብስ ስፌት ጋራጅ የተለያዩ እድሎች ሲሰጡን እኔ ጥልፍ በመማሬ ተጠቃሚ ሆኛለሁ ጥልፌ ከትምህርት ቤት ጎን ለጎን በጣም ብዙ ብር አጥራቅሜ ወደ ንግድ ቀየርኩት በጣም ቻሌንጅ ነበር በዛን ወቅት ሴት ልጅ በገና በ15 አመቷ ከክፍለ ሀገር ወደ ክፍለ ሀገር ከአዲስ አበባ ከባህር ዳር ድሬዳዋ ከድሬዳዋ ወልቂጤ የተለያዩ ክፍለ ሀገሮችን አገሬን እንዳውቅና እንዶድ ማንነቴ እንዲሰራ አድርጎታል በዛው ልክ ደግሞ ብዙ ፈተናዎችና መሰናክሎች በልጅነቴ በሴትነቴ ደርሶብኛል መጨረሻ ደግሞ ከመክሰር ድረስ ደርሼ ያው ባጋጣሚ በቃ እግዚአብሔር ሆይ ንግዱም አልተሳካልኝም ብዬ ስል ባታም ትባል ገዳም ነበረች እኔና ጓደኛዬ ሄደን ጓደኛዬ ተቀባይነት አግኝተው እናት ትዚሉኛን ያገኙኝ ሙሃይ አንቺ ዓለም ምታደኛቸው ነፍሶች ብዙ ናቸው ያለም ልጅ ነሽ ግን አይዞሽ ብለው እንትናሉኝ ባጋጣሚ እንግዲህ የውጭ እድል አገኘው በፕሮሚስ ሄድኩኝ አሁን እዛ በምን ሁኔታ ትኖሪያለሽ ልጆች አፍርቻለሁ እንደማንኛውም ሰው ኖርማል ላይፍ እኖራለሁ ግን ስንት ልጆች አሉኝ 3 ልጆች አሉኝ አዎ እነሱን ያሳደኩ ነው እግዚአብሔር ይመስገን ቤትም አለኝ ሰላም አለኝ ግን ውስጣዊ አንዳንድ ጊዜ ጭንቀት እስከሚይዘኝ ድረስ አለቅሳለሁ አንዳንድ ጊዜ በአገሬ ሁኔታ የሚፈጠረው ሁኔታን ሳይ ብዙዎቻችን ውጭ እንደምንኖር ሰዎች ምንም ኃይል የለኝም ምንም ማድረግ አልችልም በሚለው እኔ አንዳንዴ ተራሴ ራሱ እስከሚበሰብስ ጆሮዬን እስከሚገባም ባይ አለቅሳለሁ በአገሬ ሁኔታና አገር ማለት እናት ነች እናቴ ብትታመም ሐኪም አይደለሁም አላክማትም ብዬ ያለቀስኩ ዝም አልልም ሂጃ ሳክማታለሁ ስሜቷን አዳምጣለሁ በብዙ መልኩ እንደማሳክማት ሁሉ እኔ አገሬን በዚህ ሁኔታ ስቶ ምንድነው ማድረግ የኔ ድርሻ ምንድነው በየሳሰብ የነበርኩበት ንጻናት ማሳደጊያ ወደፊት አምጥቼ እኔ የተደረገልኝን ከጥቢያ መነሳቴን ያሁን ደግሞ በስደትም በመፈናቀልም በብዙ ምክንያት ብዙ ልጆች እርዳታ ስለሚያስፈልጋቸው ለኔ የተደረገልኝን ራሴም ያደረክ ነጮቹንም ያናገርኩ ብዙ ኢትዮጵያኖች ጋር አድሬስ አድርጌ ልባቸውን ቀይሬ አገር ስትታመም ዝም ከመንል አትሊስ ልጆቿን እየተንከባከብን ነገ ተረካቢዎቿን ልጆቿን ብናቆይላት ምናልባት ከኛ የተሻለ አርገው ያሻግሯታም ብዬ ስለማስብ ልጆችን ለመርዳት ነው የመጣሁት አንቺን እግዚአብሔር ስረረዳሽ እኔ ደግሞ እኔ እንዳደኩበት ያሉትን ልጆች ልርዳ ብለሽ መጣሽ የዛሬ 3 አመት መጥቼ ዶክመንተሪ ልሰራ ብዬ በብዙ ምክንያቶች ሳይሳካልኝ ቀረው እንደገና ደግሞ ተመልሼ መጣሁና አሁን ተሳካልኝ እንዳልኩት የነበሩትን ጻናት ማሳድ እኔ ስለኔ ብቻ ልምድ ብናገር እኔ ብቻ ሊሆን ነው ግን ኢትዮጵያ ኦርቶዶክስ ጻናት ማሳደግ ያደረገችልን ለኔ ብቻ አይደለም ለ42000 ተማሪ ነፍስ ወከብ እርዳታ ደርሳለች ለምና እጆቿን አሳድጋለች እና የኔ ታሪክ እኔ ማለትም አልወድም በተፈጥሮ እኛ ነን አንድ ሀገር የሚቆመው በእኛ ነው እንጂ በአንድ ሰው ስላልሆነ ጻም ማሳደግ ያደጉ ህፃናት ወንድሞች እህቶችን አሰባስቤ ያሉትን ተገናኝታችሁ ነው አንድ ላይ መረዱ? አዎ ለምሳሌ ዛሬ 10 አመት እኛ ዳይሬክተራችን ለአሜሪካ ለሚኖረው ወንድማችን አንዱ ደውሉ ቤታችሁ ሊዘጋ ነው ልንገራችሁ ብዬ ነው ምክንያቱም ኢትዮጵያ ኦርቶዶክስ ህፃናት ማሳደጊያው ጀርመን እርዳታውን ስላቆመ እናንተን አሳድጉ በቃን ስላለ የምታረጉት ነገር ካለ ቤታችሁን ታደጉ ሲሉት እሱ ደግሞ ዘላለም ይባላል ዶክመንተሪው ላይ አለ በሰፊው አጋጣሚ እሱም መጥቶ ነበር ከአሜሪካ
የዛሬ ወር እና እሱ በጣም አዝኖ ያሉትን አከባቢ ፈረንጆቹንም አበሻዎቹንም አደረጃጅቶ 10 ተማሪ 20 ተማሪ ካስገባው ይችላል ወይ ሲል አውት ይችላል ብሎ ከመዘጋት ታድጎታል። እኔም እንዳልከውት ያው አንድ ልጅ አባቱ ተገሎበት ለበቀል የሚለውን ነገር ያው በወሎ አካባቢ ስካውንም አለ ሊበቀል ጫካ ሲገባ ሲነግሩኝ ከኖሮ ይመጥቼ እኔ ላስተምርህና ያልተማረውን ህዝብ አስተምረው ስለው ያው በባህላችን ድንጋይ ይዘን ድንጋይን ተሸክማ ወርዶ ታረቀልኝ። ባህር ዳር ይዤው ሄድኩኝ ተማረ። አሁን የሁለተኛ የዲግሪ ተማሪ ነው። አዎ አሁን ደግሞ የዛሬ አመት ደግሞ ሁለት ነጮች ሁሉ ጓደኞቼን መናገር ፈልጋለሁ። ምክንያቱም ወሪ ፍሮም ሲሉኝ ፈረንጆቹ አን ፍሮም ኢትዮጵያ ብዬ ኮራስል እነሱ ግን እንድሸማቀቅ ያረጉኛል ሁሉ። ለምን ሲሉኝ በጣም ነው የሚያሳዝን እናንተ ረሃብ ናችሁ። ያው 1977 የተደረገውን ነገር የኛ መታወቂያ ነው። አዎ እኔ ግን በመድረክም ቮይስ ኦፍ ላሊበላ የሚል ህጻናት የሚረዳ ማዕከልም ከፍቼ አዎ ረሃብ ተፈጥሯል እናንተም ግን ተርባችሁ ድንች ብቻ እየበላችሁ 1 ሚሊዮን አሜሪካ ተሰዳችሁ ታውቃላችሁ ብርቅ ነው ወይ? ለምንድን ነው እኔ ከረሃብ ባሻገር ያልተገዛው የራሴ ባህል የራሴ ሃይማኖት የራሴ ካላንደር ያለኝ ነው ብዬ ለህዝቡ አስተምረዋለሁ። እና ህዝቡ ይህን አያውቅም። ምክንያቱም ሚዲያው ረሃብተኛ እንደሆንኩ ነው። እና እኔ ወደ ሚዲያ መምጣትም የፈለግኩት ኢንተርናሽናል ህጻናትን መርዳት ብቻ ሳይሆን ታሪክ ይሄ ብቻ አይደለም፣ ስለ ኢትዮጵያ የተነገረው ታሪክ የተጣመመ ነው ብዬ ነው ስለማስብ ያንንም ለማስተካከል የምችለውን እንደ ኢትዮጵያዊነት ድርሻ ለመወጣት ነው። በጣም እውነተኛ ኢትዮጵያዊ ነሽ አምናለሁ። በጣም ቲፒካል ኢትዮጵያ ፈረንጆች ነው ያ ቲፒካል ኢትዮጵያ ይህ ነው ማች ይሉና በሚገባቸው ቋንቋ። ምክንያቱም የሰው ልጅ ራሱን ሲክድ ነው ሰው ጆሮ የማያስቡ ሰው ልጅ ልናታል አንችልም። እኔ ግን ያ ረሃብተኛ ነኝ። ለዛውም ረሃብ ጊዜ የተነሳው የተዘመረልኝ ረሃቤ የተጨፈጨፈልኝ 2 ኪሎ ናት ብዬ ከተመዘኑት አንዷ ልሆን እችላለሁ። ሰዋት እና ምን ይሁን ረሃብ አዲስ ነው። በእናንተም ይከሰታል፣ ተከስቷል። ጦርነት ብርቅ ነው። በእናንተ ጦርነት አለን የዓለም የታወጀው ግን ልና ሌላው ታሪኬን ስለምነግራቸው ደስ ይላቸዋል። እንዲያውም ኢትዮጵያ አውሮፓ በተራቡ ጊዜ ጃንሆይ ስንዴና ብርድ ልብስ ያድሉ ነበር። አዎ በጣም እሱን አውቃለሁ። እኔ ወጣቶችን ታሪኬን ስነግራቸው ሽማግሌዎችን እጅ ስነግር አዎ አንቺ የቅዱስ ኃይለ ሥላሴ ልጅ ነሽ ብለው በጣም ሽማግሌዎችን የማውራት በጣም ይወዳሉ። ምክንያቱም ትዝታቸውን ኖርዌይና ኢትዮጵያ ያላትን ኮኔክሽን በግ እንኳን ጭነው እንደመጡ ራሳቸው ይነግሩኛል። እና ያንን ታሪኬን ደግሞ ቀዳና ለወጣቶች ኖሮጃን ስነግራቸው እኛ እናቅም ጀርመን ውስጥና ሆላንድ ውስጥ ቡዜም ውስጥ ጎምቻለሁ እሳቸው ብርድ ልብስና ስንዴ። አዎ አዎ በጣም በጣም ኖርዌይ ራሱ ንጉሱ ኖርዌይ የዛሬ 50-60 ዓመት ኢትዮጵያዊ ሲሄድ ቪዛ ያስፈልገውም ነበር። ኢትዮጵያዊ ሲሄድ እንደ በቃ እንደምን እንትን ይሉና እና እዛ ቀደም ብለው 50 ዓመት የኖረ ኢትዮጵያዊ ሰው አለ ጓደኛዬ። ምን ይለኛል ያኔ ኢትዮጵያዊ ስንል ሊነኩን እንኳን ይፈልጋሉ። ታሪካችን ያኔን ትልቅ ነበር። እግዚአብሔር ከፈቀደ ደግሞ ኢንተርናሽናል እየተሰራ ነው ዶክመንተሪ በእኔ ዙሪያ በህፃን ማሳደጊያ። እኔ እልከኛ ብመስልም ጥሩ ልክ ነው፣ አዳምጡኝ ነው። አዎ እና እልኬን አንዱ ጋዜጠኛ ወደደውና እኔ የአንችን ታሪክ ኢትዮጵያዊ ታሪኩን አያውቅም፣ እናንተ ታሪካችሁን አታውቁም። የዛሬ 18 ዓመት በፊት ላሊበላ ሂጅ አይቼዋለሁ፣ አልቅሼ ነው የመጣሁት። በዛን ጊዜ በእናንተ እጆች የተሰሩት ቤተክርስቲያን አልተነገረም። ታሪካችሁን እየተጠቀማችሁት አይደለም፣ በረሃብ ብቻ ሲነገር ዝም አላችሁት ብዬ 18 ዓመት እንዳንቺ አይነት ኢትዮጵያዊ ይፈልግ ነበረ ብሎ ሲያገኘኝ በሆነድ መድረክ ኦልሬዲ ጀምሮታል። እግዚአብሔር ወደዚህ ልጋብዘው እፈልጋለሁ። ለዛ ነው ወደ ሚዲያ መጥቼ አንዳንድ ቆይታዎችን የሆቴል ቆይታውን አንዳንድ ጊዜ ወጪዎችን ቢሸፍኑለት የኔንና የኔ ኢትዮጵያን ወገኔን ታሪክን የኢትዮጵያን ኢንተረስት የሆነ
ፓርቱን ሊጽፈውና ሊመዘግበው የሚፈልግ ጋዜጠኛ ጀምሮታን እኔን ታሪክ በጣም ጥሩ ነው። ከብዙ አመት በኋላ ስላገኘሁሽ በጣም ደስ ብሎኛል። አሁን እንግዲህ ዛሬ እንግዲህ በአዲስ አመት በገና በፋሲካ በሐምሌ ስላሴ ነዳያንን ሰብስበን እንደዚህ ምሳ እናበላለን። እንግዲህ ምን ተሰማሽ እንደው ያየሽ ቀደም ሲበሉ ነው ያደረገው? ያው በጣም ደስ ብሎኛል። ምክንያቱም ተመሳሳይ ስራ ነው። እኔ ልጅ ሁኜ በልጅነቴ ስለታደጉ ወደ ልጆች ባደላ እርሰውም ተመሳሳይ ስራ እየሰሩ ስለሆነ በጣም ደስ ብሎኛል። የዚህ በረከት ተካፋይ በመሆን ደስ ብሎኛል። ለወደፊቱም አርቅም ልጅነቴን አጠብቃለሁ። እንኳን ከዛ ሁሉ መከራ አድነው የኛም ጸሎትና እንባ ተሰምቶ በዚህ ሁኔታ ስላገኘሁት በጣም ደስ ብሎኛል። አባ ማህበራችን የሃይማኖት ዕውቀት ማስፋፊያ ማህበር ይባላል። ሁለት ነገር ነው የምንሰራው። አንደኛ ገዳማትን ቤተክርስቲያንን አብነት ትምህርት ቤት ላይ ነው የምንሰራው። ሁለተኛ ደግሞ የአልጋ ቁራኛ ህመምተኞች አልጋ ላይ የዋሉ ብቻ በየወሩ በቋሚነት የምንራቸው ወደ 60 የሚጠጉ አሉ። እንደገና ደግሞ ያው ከመንገድ ያነሳናቸው 150 ልጆች አሳድገን ቁም ነገር ደርሰውልናል። አሁን ጥቂት ናቸው፣ ወደ 17 ናቸው የቀሩት፣ እነሱም ይጨርሳሉ። እንግዲህ እንዳልሽው ተመሳሳይ ስራ ነው የምንሰራው። አሁን ደግሞ ተናበን እንሰራለን። እንኳን ተገናኘ። እኛ በአገር ውስጥ አንቺም በውጭ አገር እየሰራን መጀመሪያ ታሪካችንን አገራችንን ውዲቷን ኢትዮጵያን ከፍ አድርገን ማሳየት ነው የምንፈልገው። ድህነት ያልፋል፣ ችግር ያልፋል፣ ሁሉም ነገር ያልፋል። የማያልፍ ነገር ስለሌለ ስለዚህ እንድንናበብ እንድንገናኝ ዛሬ ስላሴ ፈቅደው ነው ያገናኙን። ከዚህ በኋላ ደግሞ አብረን እንሰራለን። ምን ታያ? በጣም ደስ ይሄ ህልሜ ነው። እኔ ህልማም ነኝ። ልጅ እያለሁ ራሱ 3 ህልም ነበረኝ። በጣም ሚሊዮነር ሁኜ ዝቅ ያሉትን መርዳት የተደረገልኝ። እኔ ቤተክርስቲያን እጄ ቤተክርስቲያን አንድ ድንጋይ መቀመጫ ነበረችኝና ያችን ድንጋይ የቆፈር ለራሴ ቃል ገባ ነበር። በጣም ሀብታም መሆንና እንደዚህ እንደ ህፃን ማሳደጌ ይኖረኛል ነበር፣ ካልሆነ ደግሞ ገዳም ሁኜ አገለግላለሁ ብዬ ሞክሬዋለሁ። ሁሉንም ሚሊዮነር ለመሆን ሞከርኩ፣ አልተሳካም። የኔ ስጦታ ስላልነበረ በወቅቱ ገዳም ሄድኩ። እኔ ግን ምን የነሽ አሁን ለምን ጤና ነሽ? ጤናሽ በምንን አይገኝምና ከሀብታሞቹ አንዱ ምልሽ ሙሉ ጤና ኖሮሽ ሙሉ አመለካከት ይዘሽ ስለመጣሽ ለኔ ሀብታም ነሽ። አዎ እውነት ነው። የማይቆጠሩ በሚሊየን የማልቀይራቸው ሀብቶች አሉኝ፣ አይኖቼ፣ ጥርሶቼ፣ ከሁሉ በላይ ደግሞ አመለካከቴ። 22ና 23 ዓመት ነጭ አገር ኑሮ እኔ ደግሞ እዛም ደግሞ ጥሩ ተዋህጄ ነው የሚኖረው። እዛም አመስጋኝ ነው በሄድኩበት። ደስ የሚል ነገር ነው። ይህንን አላማ ግዴታ ነው ማስቀጠል አለብን። እኔ አሁን በቲክታክም አለሁኝ። ቲክታክም በመንፈሳዊ ቦታና አይምሮን ያሳድጋል የሚሉ ሰዎች ጋር ብቻ ነው የምገናኝ። ቡፌ ነው። መጥፎ ቡፌም አለ፣ ጥሩ ቡፌም አለ። እኔ የምገኘው ጥሩ ቡፌ ያለው ነው እና ቲክታክ ላይም ደግነት ለራሴ ጭምር ነው የሚለው። ያን ያልኩት ምንድን ነው፣ ጥሩ ሰዎች ጋር ስሰበ ዶክተሮች አሉ፣ ሳይኮሎጂዎች አሉ፣ ኢንጂነሮች አሉ። ሰዓት ሲኖራቸው ያችን ሰዓት አጣበው ህዝባቸውን በኮምፒውተር ጀርባ ሊያስተምሩ የሚመጡ ሰዎች አሉ እና እነሱን ቫሊዩ ስለማቅ ደግነት ለራሴም ጭምር ብዬ ያንን ነገር ወደ ውስጥ ሳስገባ አገራዊ መንፈሳዊ ነገር ሳስገባ ሞር ስለሚያጎለብተኝ ብቸኝነቴን ይቀንስልኛል፣ አይምሮዬን ያሰፋልኛል። ፕላስ ደግሞ ይህንን ከመሬት እንዳወርድ ራሱ የሚነግሩኝ ስሪው እኛ እናግዝሻለን ስለሚሉ ኢቨን በቲክታክ መንደር ጥሩ ሰዎች አሉ፣ ጥሩ ብፌ አለ። የመጨረሻ መልእክትሽ ምንድን ነው? የመጨረሻ ሁሌ የኔ ንግግር ነው ብዬ የማምነው የክፋት መጨረሻን እያየነው ነው። የክፋት መጨረሻ አገር ሊያሳጣን ጫፍ ላይ ደርሰናል። እዛ ውስጥ መግባት አልችልም። መክሊቴም አይደለም እውቀቱም የለኝም። እኔ ደግሞ ደግነት መጨረሻው ምን ይሆን የሚል የሚያሳሳ ህይወት አለኝ።
አዎ እና የደግነት መጨረሻ የደግነት መንገድ እሺ በስሜም በራሴም በልቤም ያዟወርኩኝ ጫፍ ላይ ያሉትንም ባልነካቸው የራሳቸው መንገድ ይሁንና መሃል ላይ ሆኖ ደግሞ የደነዘዘው ብዙ ህብረተሰብ አለ ምን ላርግ ፖለቲካውንም አልችለውም ምንም ማረግ አልችልም ብሎ ቁጭ ብሎ እንደኔ የሚያለቅሳለ ከሚያለቅስ ደግሞ የደግነትን ሰፈር በዚህ ከርሶም ጋር ከኔም ጋር ተሳፍሮ ልጆችን በማንሳት ሽማግሌዎችን በማንሳት አገር ይደገፋል አገር ይቀናል እግዚአብሔርም ይጨመርበታል ስለምል ነውና የደግነትን ጫፍ ማወቅ ፈልጋለሁ የክፋት መጨረሻ እኔ የኔ ብቻ አገርን የሚያሳጣ ሁለተኛ ሀገር የለንም እኛ እንኳን አይደለም እናንተ እዚህ የምትኖሩት እኛ ሁለት ሀገር ያለን አንችልም መኖር ያለ ኢትዮጵያ ያመናል ገንዘብ ብቻ ሊያኖርን እንደማይችል እናቀዋልና የዚህ መጨረሻ ያየ ነው ስለሆነ የደግነትን ጫፍ ብናቀው ምናልባት ማገር ማዳን እንችላለን እህት ወንድሞቻችን የተሳሳቱንም መንገድ ልናሳያቸው እንችላለን ብዬ አስባለሁ ሙሉ ስምሽና ያለሽበት ነገር እሺ ሳራ መልአክ የምኖረው ኖሬ ልብ ኢትዮጵያ ነው ያለው ውድ ተመልካቾቻችን እጅግ ደስ የሚል ነው እንግዲህ ደጉ ሳምራዊ የወደቁትን በክፉ ቀን አንስቷል የተመሰገነ ነው አሁንም በደግነት ሰፈር ብዙ ሰዎች ሊነሱ ይችላሉ ብዙ ሰዎች ሊረዱ ይችላሉ ሰውን ሊያረካው የሚችለው መብል መጠጥ ዝሙት አይደለም ሰውን ሊያረካው የሚችለው ደስ ሊያሰኘው የሚችለው ሰውን ሰው ሆኖ በመርዳቱ ነው ሰው ሆኖ ሲገኝ ነው አገር ሲኖረው ሃይማኖት ሲኖረው ያለውን ሲረዳ ሰው ይባላልና ሰው ያድርገን እግዚአብሔር በእውነት ዛሬ በዚህ ስለመጣሽ አመሰግነ ፈልገሽ ስለመጣሽ በሰላም ደግሞ በአገርሽ ገብተሽ በስልክም በሁሉም በሚዲያው እንገናኛለን አብረን እንሰራለን እኔም በጣም ነው ማመሰግነው የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን የዛሬውን የጥያቄዎቻችሁ መልሶች መርሃ ግብራችንን በዚሁ አጠናቀቅን በሌላ ጊዜ ሳራን በድጋሚ አግኝተን ታሪኩን ሰፋ አድርገን የምንመለከት ይሆናል ለዛሬው ስለተከታተላችሁን እያመሰገንን መልካም ቆይታን ተመኘን